ሰላም ጤና ይስጥልኝ የተወደዳችሁ የቤተሾብ ቤተሰቦች የዛሬው ለታዩ ዜናዎች ማቅረባችንን ጀመረና አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከተላንት ጀምሮ በግንባር አመራር እየሰጡ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ መግለጫ ሰጥቷል። በመግለጫቸው ጠቅላይ ሚኒስትር አብይ አህመድ ከተላንት ጀምሮ በግንባር አመራር እየሰጡ መሆኑን ገልጸው ሌሎች አመራሮችም ወደ ግንባር መዝመታቸውን ገልጸዋል። መደበኛ ስራዎች እንዳይስተጓጉሉ በምክትል ጠቅላይ ሚኒስትር ደመቀ መኮንን እየተመራ መሆኑን ተክሷል። ጠቅላይ ሚኒስትሩ መዝመታቸው በርካቶችን ያነቃቃና በርካቶች እንዲከተሏቸው አድርጓል ያሉት ሚኒስትሩ የጠቅላይ ሚኒስትሩ መዝመት ያመራር በቃታቸውንና የቆየ ያይበገሬነት ማሳያ ነው ሲሉም ገልጸዋል። ኢትዮጵያ አራት የአየርላንድ ዲፕሎማቶችን አባረረች። ዲፕሎማቶቹ በአዲስ አበባ አየርላንድ ኤምባሲ ሰሩ የነበሩ ሲሆን ኢትዮጵያ በሳምንት ውስጥ ለቀው እንዲወጡ መወሰኗን ኢትዮጵያ አስታውቃለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንዳሉት በኢትዮጵያ ይሰሩ የነበሩ አራት የአየርላንድ ዲፕሎማቶች በሳምንት ውስጥ ሀገሪቱን ለቀው እንዲወጡ መወሰኑን ገልጸዋል። የፈረንሳይ መንግስት በኦሮሚያ ክልል በቦሩና አካባቢ በድርቅ ለተጎዱ የህብረተሰብ ክፍሎች 1,076,000 ዶላር ድጋፍ አደረገች። በቦሩና ዞን በተከሰተው ድርቅ ምክንያት የሞቱ እንስሳት ቁጥር ከ70,000 ማለፉን፣ በድርቁ ሳቢያ ከእንስሳት ሞት ባሻገር በሰዎች ህይወት ላይ ማህበራዊ ጉዳት እያደረሰ መሆኑ ይታወቃል። እስከ ባለፈው ሳምንት ድረስ 70,185 ከብቶች ሞተዋል። 117,462 ራሳቸውን መነሳት የማይችሉ በሰው ድጋፍ የሚነሱ ናቸው ሲሉ የዞኑ አርብቶ አደር ልማት ኃላፊ ዶክተር ቃሲም ጉዮ ማስታወቃቸው ይታወሳል። ድርቁ እንስሳት ላይ እየደረሰ ካለው ጉዳት በተጨማሪም በማህበራዊ ህይወት ላይ ተጽዕኖ እያሳረፈ መሆኑን መዘገባችን ይታወሳል። የፈረንሳይ መንግስትም በቦሩና አካባቢ በድርቅ ለተጎዱ የህብረተሰብ ክፍሎች 1,076,000 ዶላር ድጋፍ ማድረጉንና እርዳታው በአካባቢ በተከሰተው ድርቅ ምክንያት ችግር ውስጥ የሚገኙ ዜጎችን ለመታደግ የተጀመረውን ስራ እንደሚያግዝ በኢትዮጵያ ከፈረንሳይ ኤምባሲ ያገኘነው መረጃ ያመለክታል። የኢትዮጵያ መገናኛ ብዙሃን ባለስልጣን ሐሰተኛ መረጃ በማስተራጨትና ወቅቱን ያላገናዘበ ዘገባ ሰርቷል በሚል ለየኛ ቲቪ ማስጠንቀቂያ ሰጠ። ባለስልጣኑ የኛ ቲቪ በተሰኘ የቴሌቪዥን ጣቢያ ላይ ከዜጎች በቀረበ ጥቆማና በተደረገ ምርመራ መሰረት ማረጋገጡን ገልጿል። በዚህም መነሻም ባለስልጣን መስሪያ ቤቱ ለቴሌቪዥን ጣቢያው የጽሑፍ ማስጠንቀቂያ መስጠቱን አስታውቋል። የአሜሪካ መንግስት በወታደራዊ በረራ ዜጎችን ከኢትዮጵያ የማስወጣት እቅድ እንደሌለው አስታወቀ። የኢትዮጵያ መንግስት ከህወሓት ታጣቂዎች ጋር በሚያደርገው ጦርነት ስጋት አለኝ በሚል ኢትዮጵያ የሚገኙ ዜጎች ሀገር ለቀው እንዲወጡ በተደጋጋሚ ጥሪ እያደረገ የሚገኘው የአሜሪካ መንግስት በቅርቡ በአፍጋኒስታን በወታደራዊ በረራዎች በመታገዝ የተደረገውን አይነት ዜጎችን ይዞ የመውጣት እቅድ እንደሌለው አስታውቋል። የአሜሪካ ውጭ ጉዳይ መስሪያ ቤት ስማቸው ያልተጠቀሱ የአፍሪካና የቆንስላ ጉዳዮች ከፍተኛ ኃላፊዎች በኢትዮጵያ ወቅታዊ ሁኔታ እንዲሁም አሜሪካውያንን ከኢትዮጵያ ስለማስወጣት በበይነመረብ ከተለያዩ የሚዲያ ተቋማት ጋር ውይይት አድርገዋል። በውይይቱ ንግግር ያደረጉት ኃላፊዎቹ በኢትዮጵያ ያለውን ሁኔታ መገመት የማይቻል በመሆኑ አሜሪካውያን ነገሮች ሳይለዋወጡ በፊት የንግድ በረራዎችን በመጠቀም ከኢትዮጵያ ለቀው እንዲወጡ ማሳሰቢያ ሰጥተዋል። ይሁን እንጂ የታሊባን ጦር አፍጋኒስታን ሲቆጣጠር የነበረው አይነት በወታደራዊ በረራ የታገዘ አሜሪካውያንን ከሀገር የማስወጣት አይነት አማራጭ እንደማይኖር ኃላፊዎቹ አስታውቋል። በአፍጋኒስታን የተደረገው ዜጎችን ይዞ የመውጣት እቅድ በበርካታ ምክንያቶች የተለየ በመሆኑ የአሜሪካ መንግስት በተደጋጋሚ በኢትዮጵያ የሚኖሩ የአሜሪካ ዜጎች ለቀው እንዲወጡ ጥሪ ማድረጉን በመግለጽ በንግድም ሆነ በወታደራዊ በረራዎች ተጨማሪ ጥረቶች እንደማይኖሩ አስታውቋል። ለ8ኛ ጊዜ በአፍሪካ ቀንድ ጉብኝት ሲያደርጉ የነበሩት የአሜሪካ መንግስት የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን ከአፍሪካ ህብረት፣ ከኢትዮጵያ መንግስትና ከተባበሩት መንግስታት ድርጅት ተመድ ኃላፊዎችና ሌሎች ዓለም አቀፍ ድርጅቶች ጋር ውጤታማ ውይይት አድርገው ሰኞ ማለዳ መመለሳቸው ተገልጿል። የአሜሪካ መንግስት ሁለቱም ወገኖች አሁንም የዓለምን ቅድመ ሁኔታ ጦርነት አቁመው ሰብአዊ እርዳታ እንዲደርስ፣ የሰብአዊ መብት ጥሰት እንዲቆም ጥሪ እንደሚያቀርብ እንዲሁም የሰብአዊ እርዳታ ሰራተኞች ያለምንም ማስፈራሪያ፣ እስርና ጥቃት ነጻ ሆነው ስራቸውን እንዲሰሩም ጠይቋል። ጦርነት ውስጥ ያሉት ሁለቱ አካላት ጦርነቱን እንዲያቆሙ የአሜሪካ መንግስት ከቀድሞ የናይጄሪያ ፕሬዚዳንትና የአፍሪካ ቀንድ ልዩ ወኪል ኦሊሴንግ ኦባሳንጆ ከኬንያና ከሌሎች የቀጠናው ሀገራት ጋር በቅርበት እየተነጋገረ መሆኑን ከፍተኛ ኃላፊዎቹ ተናግረዋል።
በአፋር ክልል ብቻ በጦርነቱ ምክንያት ከ1.3 ሚሊዮን በላይ ዜጎች እርዳታ እንደሚያስፈልጋቸው ተነገረ። የኢትዮጵያ ክርስቲያናዊት በጎ አድራጎት ማህበር ህብረት በወቅታዊ ጉዳይ ዙሪያ ባዘጋጀው በስሩ በሚገኙ የረድኤት ተቋማት የጋራ መድረክ ላይ በአፋር ክልል ብቻ በሶስት ዙር ከ1.3 ሚሊዮን በላይ ዜጎች አፋጣኝ እርዳታን እንደሚሹ የሬዲም ዘ ጄኔሬሽን የፕሮጀክት ኦርጋናይዘር የሆኑት አቶ ሽብሩ እንግዳ ተናግረዋል። በክልሉ በተለያዩ ሶስት አጋጣሚዎች በ17 ወረዳዎች ከ376 ሺህ በላይ ዜጎች ከመኖሪያ ቀያቸው እንደተፈናቀሉና በአሁኑ ሰዓትም በመጀመሪያ ዙር ከተፈናቀሉ 74 ሺህ ዜጎች ቁጥሩ በጥፍ በመጨመር በሶስተኛ ዙር 205 ሺህ ዜጎች ከቤት ንብረታቸው ተፈናቅለዋል ብለዋል። በዚህም በአፋር ክልል በጭፍራ በአባላና በበርሃሌ ከሌሎች ቦታዎች ተፈናቅሎ ተጠልሎ የነበሩ ዜጎች በድጋሚ ወደ ሚሊና የተለያዩ ከጦርነት ቀጠና ወደ ራቁ አካባቢዎች በመፈናቀላቸው አፋጣኝ እርዳታ እንደሚያስፈልጋቸው ገልጸዋል። ግብጽና እስራኤል ከሱዳኑ መፈንቅለ መንግስት በስተጀርባ እንደነበሩ የሱዳን ውጭ ጉዳይ ሚኒስትሩ አጋለጡ። ባለፈው ወር በሱዳን ተካሂዶ የነበረው ወታደራዊ መፈንቅለ መንግስት በግብጽና እስራኤል ድጋፍ እየተከናወነ መሆኑን የአገሪቱ የውጭ ጉዳይ ሚኒስትሯ መሬም አልሳዲቅ አልማህዲ አጋልጠዋል። የውጭ ጉዳይ ሚኒስትሯ ከአትላንቲክ ምክር ቤት ጋር ባካሄዱት ውይይት ላይ እንደተናገሩት ግብጽ ድጋፍ ማድረጓን በግልጽ ባታስታውቅም በአሜሪካ በኩል የደረሳትን በሱዳን ወታደራዊ መፈንቅለ መንግስት የማድረግ ሀሳብ ማውገዝ ሲገባት ለጀነራል አብደል ፈታል ቡርሃን ድጋፍ ማድረጓን ገልጸዋል። የእስራኤልን ድጋፍ በተመለከተ ደግሞ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን ወደ እስራኤል ተጉዘው እስራኤል ከወታደራዊ መፈንቅሉ መሪ ጋር እንዲያግባቡት ጠይቀው ነበር ብለዋል። ጀነራል አብደል ፈታል ቡርሃንም የእስራኤልን ድጋፍ ለማግኘት ሲሉ ወታደራዊ መፈንቅለ መንግስቱ እስራኤል በምትፈልገው መልኩ የሚካሄድ ነው ሲሉ ለእስራኤል ባለሥልጣናት መግለጻቸውን ሚኒስትሯ ተናግረዋል። ይህ በእንዲህ እንዳለ የውጭ ጉዳይና የውሃ ሚኒስትሮችን ጨምሮ ሌሎች ከፍተኛ የሱዳን ባለሥልጣናት የሥራ መልቀቂያ አስገብተዋል። አብደላ ሐምዶክ ወደ ሽግግር መንግሥት ጠቅላይ ሚኒስትርነት እንዲመለሱ ስምምነት ከተደረገ በኋላ 12 ሚኒስትሮች የሥራ መልቀቂያ አስገብተዋል። ሚኒስትሮቹ የሥራ መልቀቂያ ያስገቡት የሱዳን ጦር መሪ አብደል ፈታህ ጠቅላይ ሚኒስትር አብደላ ሐምዶክ ከሰሞኑ የሥልጣን ክፍፍልን ማዕከል ያደረገ የፖለቲካ ስምምነት ማድረጋቸውን ተከትሎ ነው። የሱዳን ሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ በመፈንቅለ መንግስት ከኃላፊነታቸው ተነስተው የነበረ ቢሆንም በተደረገው ስምምነት ወደ ቦታቸው ተመልሰዋል። የውጭ ጉዳይ ሚኒስትር የነበሩት መሬም አልሳዲቅ አልማህዲና የመስኖ ሚኒስትር የነበሩት ፕሮፌሰር ያሲር አባስን ጨምሮ የፍትህ፣ የግብርና፣ የኢንቨስትመንትና የኃይል ሚኒስትሮች የስራ መልቀቂያ ማስገባታቸው ተሰምቷል። ከዚህ በተጨማሪም የትምህርት፣ የስራ፣ የትራንስፖርት፣ የጤና፣ የወጣቶችና የሃይማኖት ጉዳዮች ሚኒስትሮችም የስራ መልቀቂያ ማስገባታቸው ይፋ ሆኗል። የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ሌተናንት ጀነራል አብደል ፈታህ አልቡርሃን በሀገሪቱ ጦር መፈንቅለ መንግስት ከተፈጸመ ሶስት ሳምንታት በኋላ ስልጣን ወደ ሲቪል አስተዳደር ለመመለስ የሚያስችል ስምምነት ከአንድ ቀን በፊት ከጠቅላይ ሚኒስትር አብደላ ሐምዶክ ጋር መፈራረማቸው ይታወሳል። ሶማሊያ በከፍተኛ ድርቅ መጠቃቷን ተከትሎ የአስቸኳይ ጊዜ አዋጅ አወጀች። እየተባባሰ በመጣው ወቅታዊ የድርቅ ሁኔታ ላይ የአገሪቱን ካቢኔ ለአስቸኳይ ስብሰባ የጠሩት ጠቅላይ ሚኒስትር መሐመድ ረውብሌ አስቸኳይ ጊዜ አዋጅ አውጀዋል። ሀገራችን በድንገተኛ ሰብአዊ አደጋ ላይ ትገኛለች ያሉት ጠቅላይ ሚኒስትሩ ያጋጠመውን አስከፊ ድርቅ ሰለባዎች እንዲያግዙም ጥሪ አቅርበዋል። ፕሬዚዳንታዊ ምርጫ ለማድረግ በዝግጅት ላይ ባለችው ጎረቤት ሀገር ሶማሊያ 2.3 ሚሊዮን ገደማ ሰዎች ለከፋ ድርቅ ተጋልጠዋል። የምስራቅ አፍሪካ በይነ መንግስታት ሰሞኑን ባወጣው የቅድመ ማስጠንቀቂያ ሪፖርት በኢትዮጵያ በሶማሊያና ኬንያ ባጋጠመ የዝናብ እጥረት ምክንያት 26 ሚሊዮን ዜጎች ለከፋ ችግር መጋለጣቸውን ማስታወቁ ይታወሳል።